ሻሎም ሻሎም የእግዚአብሔር ቤተሰቦች፣ እንደምን ቆያችሁ? እንደምን አላችሁ? እኔ ጋር ሁሉ ሰላም፣ ሁሉ በጎ ነው። በዓለም ዙሪያ ያላችሁ እግዚአብሔር ቅዱሳን ባላችሁበት ስፍራ እኔና እናንተን የጠበቀን የረዳን እግዚአብሔር ስም ለዘላለም ይባረክ። እንደምን አላችሁ? እኔ ጋር ሁሉ ሰላም፣ ሁሉ በጎ ነው። ባላችሁበት ስፍራ ሰላሙን ያበዛ የእግዚአብሔር ስም ለዘላለም ይባረክ። ዛሬን እግዚአብሔር ደግሞ ባለንበት ስፍራ መልካም ሰዓትና መልካም ጊዜ ሰጥቶን ለዚህ ሰዓትና ለዚህ ጊዜ አድርሶናል። ስሙ ለዘላለም ይባረክ። ከኛ የሆነው አንዳች ነገር የለም፣ ሁሉም ከእሱ ዘንድ ስለሆነ ስሙ ይክበር። ሃሌሉያ። ብዙዎች ይህን ሰዓት ይህን ጊዜ ሊያዩ አልቻሉም። እኔና እናንተን እግዚአብሔር መርጦ ፈቅዶን ይህን ሰዓት አይተናል። ስሙ ለዘላለም ይባረክ። አገልጋይ ምስጢር ቤተሰብ ውስጥ ያላችሁ ሁላችሁም፣ በዓለም ዙሪያ ያላችሁ ቅዱሳን በጌታ በኢየሱስ ክርስቶስን ባላችሁበት ስፍራ የእግዚአብሔርን ሰላምታ የእግዚአብሔርን ጸጋ ለሁላችሁ እየተመኘሁኝ ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። እግዚአብሔር ደግሞ ታምራትን ያደርጋል። ሃሌሉያ። ታምራት ማድረግ እግዚአብሔር በእኔ በአንተ እድሜ አይደለም የጀመረው። ታምራት ማድረግ ሰማይና ምድርን በሌለበት በማምጣት እግዚአብሔር ታምራትን ሰርቷል። እግዚአብሔር ታምራት ያልሰራ ነገር በሕይወታችን ላይ የለም። አይናችን ተዘግቶ እስከሚከፈት ታምራትን ማድረግ የሚችል አምላክ ስለሆነ ክብር ለእግዚአብሔር ይሁን። ይሄ ጌታ በእኔ ውስጥ አለ። ይሄ ጌታ በአንቺ ውስጥ አለ። ስሙ ይክበር። ሃሌሉያ። ብዙውን ነገር ያደረገልንን ጥቂቱን እያወረን ነው ያለን፣ ጥቂቱን እየተናገረን ያለ ነው። የእግዚአብሔር ኃያልነት የእግዚአብሔር በጎነት በእኔ በአንተ አእምሮ አይገመትም። ክብር ምስጋና ለእግዚአብሔር ይሁን። ብዙዎች አንዳንድ ጊዜ በእውቀታቸው ይመካሉ። ብዙዎች በአንዳንድ ጊዜ በሆነ ነገር እኔ ግን አንተ ግን በኢየሱስ ክርስቶስም ሕያውና ገናና በሆነ በእግዚአብሔር ስም ሁሉን ነገር አልፈን እንሄዳለን። ሁሉን ነገር እንሻገራለን። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር አምላክ ለእኔ ለእናንተ ዛሬ የሰጠን ቀን ስሙ ይባረክ። ሃሌሉያ። ባላችሁበት ሰላሙን እየተመኘውን ዛሬም በኢየሱስ ክርስቶስ ቃል ወደፊታችሁ መጥቻለሁ። እግዚአብሔር ቃሉን ለእኔና ለእናንተ እንድረዳ አጭር ጸሎት እንጸልያለን። አብረን በኢየሱስ ክርስቶስን ፊቱን እንፈልግ። የዘላለም አምላክ እግዚአብሔር ስምህ ለዘላለም ይባረክ። አባት ሆይ እናመሰግናሃለን። ክብር ለአንተ ይሁን። አልፋ ኦሜጋ፣ የመጀመሪያ መጨረሻ፣ የአባቶች አምላክ እኔ መመሰግናሃለሁ። ትውልድ ሁሉ ለአንተ ክብርና ለአንተ ኃይል ጎንበስ ቀና እያለ ብሩክ ነህ እያለ ከፍ በል እያለ ሁሌ የሚያመሰግንህ ጌታ፣ እኔም ባሪያ አመሰግናለሁ። ስም ይባረክ። እችን ቀን ላይ የቻልኩት በአንተ ኃይል በአንተ ጉልበት ነው። ቤቴም፣ ቤተሰቤ፣ ምድሬም፣ ህዝቤም እግዚአብሔር ሰላም በመሆኑ የተነሳ ይንሳት አይቻለሁ። ስምህ ይባረክ። በዚህ ሰዓት እግዚአብሔር ጠላቶችን ገልብጠህ ክብርህን አሳይ። መንፈስ ቅዱስ የኔንና የቤተሰቤን የዘር መንዝሬን የምድሬን የትውልድን ኃጢአት አንተ ይቅርበል። ስናቅ የበደልነውን ሳናቅ በድፍረት የገበነውን በልጅ ደም ጥረገን። ከፍ ብላይ ታይ ስለምታደርግ ተባረክ። ቃሉ በኢየሱስ ክርስቶስን በደረሰው ሁሉ ላይ መቶ እጥፍ እንዲያፈራ ፈቃድ ይሁን። ቁጥር ስፍር የሌለውን ኃይል እግዚአብሔር ፍሬያማ እንድታደርግ ፈቃድ ከአንተ ዘንድ ይውጣ። በኢየሱስ ስም በእኔ ደካማ እየረደ ስላለ ተባረክ። በኢየሱስ እያው ዘላለማዊ ስም አሜን። ሃሌሉያ። እግዚአብሔር ለዘላለም ይባረክ። እግዚአብሔር አምላክ ዛሬ በእኔና በእናንተ ውስጥ አንድ ቃል ይናገራል። ክብር ለእግዚአብሔር ይሁን። እግዚአብሔር ቃሉን መናገር አንድም ሰዓት አንድም ደቂቃ አይሰለችም። ለምን? እኔ የሚያኮረኝ አንድ ነገር አለ። ኢየሱስ ሁል ጊዜ በውስጤ መኖር፣ ሁል ጊዜ እሱ በወለበት ስፍራ መቆም፣ ሁል ጊዜ እሱ በእኔ ውስጥ ከመኖሩ የተነሳ እኔ መንቀሳቀስ፣ አንተ መንቀሳቀስ። ሃሌሉያ። አንድ አዋቂ ሰው፣ አንድ ትውልድ፣ አንድ ሰው ይህን ሰላም ብሰጠን ኖሮ ምንድን ነው የሚካፍለው? ምንድን ነው እኔ የሚከፍለው? ምን አለኝ ከፍዬ የሚጨርሰውስ ነገር? ኢየሱስ ክብር ለአንተ ይሁን። እንዲሁ በነፃ ዳንኩት፣ እንዲህ በደሙ እንዲህ በኃይሉ እኔንና አንተን የወደደው ጌታ ለዘላለም ከፍ በል። ሃሌሉያ። ደስታ ወደር የሌለ ጌታ፣ ፍቅሩ ወደር የሌለ፣ እይታ ወደር የሌለ ጌታ ኢየሱስ ጌታ፣ ለዘላለም ከተቀመጥክበት ወንበር ተነስ ሂድ የሚል ኢየሱስ ብቻ ነው፣ ማንም አይደለም። አመሰግናለሁ ይህን ጌታ፣ ባርከዋለሁ ይህን ጌታ፣ አከብረዋለሁ ይህን ጌታ። ሃሌሉያ። በጌታ በኢየሱስ ክርስቶስም ቃሉን እንስማ። በጌታ በኢየሱስም ዛሬ ሁሉም የሚያገለግለውን ቃል ደግሞ በሌላ መንገድ እግዚአብሔር በእኔና በእናንተ ውስጥ ይናገራል። ሐዋርያት ሥራ ምዕራፍ 3 ቁጥር 1 ጀምሮ አነባለሁ። ይህ ቃል ሁልጊዜ አሜዚንግ
ታምር ነው ድንቅ ነው በቃ ይህ ሰው የቆመ እያልኩ መዘምረው በኢየሱስ ክርስቶስ ታምር ነው ድንቅ ነው ይህ ሰው የቆመ እያልኩ ሁሌ ነው የሚዘምረው ለዚህ ጌታ አሌሉያ እናም ብባብራን ሁላችሁ መጽሐፍ ቅዱሳችሁን ስታነቡ እሳት ይሆናል ስታነቡ ብርሃን ይበራል ስታነቡ ጨለመበት ቤት ብርሃን ይሆናል ኢየሱስ ጌታ ነው ብዙን ሰዓት እንደምናገር ጨለመው ብርሃን ካለበት ብርሃኑ ላይ ያለውን ከላይ ያለውን ወዲታች ምናወርድ ከታች ነው የሚሆነው እንጂ ከላይውም ይህንን ብርሃን ደግሞ ሁሉ ጊዜ እንዲበራ እላይ ማድረግ አለባቸው ክብር ለእግዚአብሔር ይሁን ሀሌሉያ እሺ ወደ ቃሉ እንግባ በኢየሱስ ስም አነባለሁ ጴጥሮስ እና ዮሐንስ በጸሎት ጊዜ በዘጠኝ ሰዓት ወደ መቅደስ ይወጡ ነበር ወደ መቅደስም ከሚገቡ ምጽዋት ይለምን ዘንድ ሰዎች ተሸክሞ መልካም በመባለው በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከናቱ መጽን ጀምሮ አንካሳ የሆነ አንድ ሰው ነበር በደንብ አዳምጡ እርሱም ጴጥሮስና ዮሐንስ ወደ መቅደሱ ሊገቡ እንዳልቻላቸው ባየ ጊዜ ምጽዋትን ለመናቸው ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው እርሱም አንድ ነገር ከነርሱ እንደምቀበል ስጠብቅ ወደ እነርሱ ተመለከተ ለምን እሱ ከእጃቸው የሚቀበል ነገር ነው እየፈለገ ነው በደንብ አዳምጡት እዚህ ቦታ እሱ ከነርሱ እጅ የሚቀበል ነገር ነው እሱ ይፈልገው እነርሱ ግን ከነርሱ ውስጥ የማያልቀውን ለሰጡት ነው ሃሌሉያ ኢየሱስ ጌታ ነው ተመለከተ ጴጥሮስም ግን ብርና ወርቅ የለኝም ይህንን ያለኝን ግን እሰጥሃለሁ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው በቀኝ እጁም ይዞ አስነሳው በዚያን ጊዜ እግሩም ቁርጭምጭምቱም ጸና ሃሌሉያ ዛሬ ይጸናል ኢየሱስ ጌታ ነው ወደ ላይም ዘሎ ቆመ ይመላለስም ጀመረ እየተመላለሰም እየዘለለ እግዚአብሔርን እያመሰገነ ከነርሱ ጋር ወደ መቅደስ ገባ ሃሌሉያ ክብር ለእግዚአብሔር ይሁን ህዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት መልካምን በሚሏት በመቅደስ ደጅ ስለምጽዋት ተቀምጦ የነበሩ እርሱ እንደሆነ አወቁት በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው ይላል ኢየሱስ ጌታ ነው ሃሌሉያ ከምን የተነሳ ከእሱ የተነሳ መደነቅ መገረም ሆነ ሁሉ ጊዜ ነው የሚቀመጠው በዛን ሰዓት ምንኛውም ሰዓት መልካም ደጅ በተባለችው ሰዓት ይህንን ሰው አታጡት ይህ ሰው አይታጣም ኢየሱስ እኮ ክብራችን ነው ኢየሱስ እኮ ሞገሳችን ነው ይህ ሰው ሁሉ ጊዜ አይታጣም ይህ ሰው ሁሉ ጊዜ ከዛ መንገድ ላይ ምንም ዝንፍ አይልም ለምን ያችን አንዳንድ ድንቡሎ ይወረውሩታል አንዳንድ ድንቡሎ ሲወረውሩት ከዛች ቦታ የሆነም ተንፏቅቆ ሄዶ የሆነ ነገር በልቶ ሁሌ ተመችቶት ይኖራል ኢየሱስ ጌታ ነው ይሄ ቦታ አልተመቸኝም ያለ ሰው ነው ይህን ድምፅ መስማት ያለበት እለታት አንድ ቀን ለሱ እንደማይመች ያዩት ሁለት ሶስት ሰዎች ነበር ጴጥሮስ ዮሐንስ ወደ መቅደስ ሊሄዱ ወደ እሱ ሊቀርቡ ምን አላችሁ ግድ አላችሁ ኢየሱሴ አንተ ካለ ሁሉ አለ የሚለው ድምፅ በኢየሱስ ክርስቶስ ስም ለሰው ልጅ እንዲህ ያለ ድምፅ ይሰማኛል አንተ ካለ ሁሉም አለ አንተ ካለ ሁሉም አለ ሁሉም አለ የምሳሌ ከቶ ምን አለ ጌታ ካለ ሁሉም አለ ሁሉም አለ ሃሌሉያ የምሳኔ ከቶ ምን አለ ሃሌሉያ ለዚህ ሰውዮ አንተ ካለም ሁሉም አለ የሚል ድምፅ ልሰማ ነው እነርሱ ምንድን ነው ያሉት በጌታ በኢየሱስ ክርስቶስ ስም ጴጥሮስ ግን ብርና ወርቅ የለኝም ኢየሱሴ ዛሬ ማን ነው ብር እንድሰጥ የሆነ ነገር ተሰጥቶ የሆነ ነገር ወደ ቤት ገብቶ የሆነ ነገር ወደ ፊት ሲመጣ እሱን ብቻ ለማገኘት የተቀመጥክ ካለ ዛሬ ያን ነገር ስታርገ ዘለይ ትነሳለ
ዘለለ ይላል። በቃ እየዘለለም ወደ መቅደስ አብሮ ገባ። እነሱ ሁሌ ይጸልያሉ፣ ሁሌ ይለምናሉ። ሁል ጊዜ ነው እዛ ቦታ የሚገኙት። ኢየሱስ ለዘለዓለም ይባረክ። ሁል ጊዜ የምትገኙበት ቦታ ዛሬ የሰለቻችሁን ቦታ ለቃችሁ ትነሳለ። ሁል ጊዜ ይሄ ቦታ ላይ ከዚህ አትንቀሳቀስ የተባላችሁትን ቦታ ዛሬ ለቃችሁ ትነሳላችሁ። ከምን? ከእግዚአብሔር ፍቅር የተነሳ። ከምን? ከእግዚአብሔር ኃይል የተነሳ። ከምን? ከእግዚአብሔር ብርታት የተነሳ። ከምን? ከእግዚአብሔር እይታ የተነሳ። እግዚአብሔር ከሰማይ ወርዶ አይመጣም፣ ሰውን ይልካል። ምን አይነት ሰው? የተለየ ሰው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ የሚታየው ሰው። መራመድ እንደምችል፣ ይሄ ሽባ መተርተር እንደምችል፣ የዛለ ማንነቱ ቁርጭምጭምቱ እንደምጸና የሚያይ ሰው ያስፈልጋል። የሚያይ ሰው ያስፈልግሻል። የሚያይ ሰው ያስፈልግሻል። የሚያይ ሰው ያስፈልገኛል። ኢየሱስ ጌታ ነው። ይሄ ሰው ምን ሆነ? የሚያየውን አገኘ፣ የሚያየውን አየ። የሚያየውን ባየ ሰዓት ምን ሆነ? ዘለለ። ከዛው ካለው ከቦታው መሰልቻት የተነሳ ከመሰልቻ እኔ ነኝ ወይስ ሌላ ሰው ነው የተነሳው ብሎ ነው በቃ እየዘለለ በመገረም እሱ ነው እሱ አይደለም። ትንግርት የሚሆን ነገር በህይወቴ ላይ ይሆናል። እነዛ ተደነቁ። ሁልጊዜ ልማና ነው የሚያገኙት። ሁልጊዜ ስለምን ነው የሚያውቁት? ሁልጊዜ በዛ ቦታ ነው የሚገኘው። አይጠፋም። በዛ ደጅ ምናልባት የሰለቸ ሰው እጁን ይዞ ከመንገድ ዞር ያደርገዋል። አረ መኪና የሚመታሃል እኮ አትግባ ብሎ ወደ መንገድ ያወጣል። አረ የሆነ ነገር ትሆናለህ እኮ አንተ ሰበብ ትሆንብኛለህ ብሎ ቀስ አድርጎ ገፋ አድርጎ እዛ ጋር ያስቀምጣል። ሃሌሉያ ሃሌሉያ። ከሁኔታ የተገፋችሁ ሰዎች፣ ከሆነ ነገር በዛ ቦታ ላይ ሁል ጊዜ የተቀመጣችሁ ሰዎች፣ እሱን እዛ ቢሮ አናጣም፣ እሱን እዛ ቦታ አናጣ፣ እሱ እዛ ቦታ እዛ ቤት አይጠፋም የተባላችሁ ሰዎች፣ በሱስ የታሰራችሁ ሰዎች፣ በማይመች ስፍራ የተጠመዳችሁ ሰዎች፣ ዛሬ እግዚአብሔር ይለያችኋል። በቃ ብላችሁ ነገሩን ጥላችሁ የምትዘሉ ሰዎች አላችሁ። እኔ ዘላለሁ ያለው አሜን ይበል። እኔ ዘላለሁ ከሰለቸኝ ወጥ ወጣለሁ ያለው አሜን ይበል። ይሄ ሰው ዘለለ። ያለን ሰማይና ምድርን ይሞላ ከብርና ከወርቅ በላይ ይሆና እኔ ውስጥ አለ፣ አንተ ውስጥ አለ። ማን ነው ይህንን በውስጥ ያለውን አውጥተይ በካንሰር ለምትናገረው? ማን ነው ይህንን በስኳር ለምትናገረው? ማን ነው ይህንን በኤች አይ ቪ ለምትናገረው? እግዚአብሔር እንደምሰራ ታውቃለህ። ዛሬ ተነስ። ጴጥሮስና ዮሐንስ ያወጡት ምንድን ነው? ከዚህ ውስጥ እኮ ብርን አይደለም የኢየሱስ ክርስቶስን ፍቅር አወጡት። በስሙ ተነስና ተመላለስ አሉት። ኢየሱስ ጌታ ነው። መመላለስ ብቻ አይደለም፣ ዘለለ። አስደነቃቸው ክብሩን። በአጠገቡ ያሉት እንዴት ሊሆን ይችላል? በየሰዓቱ ሰው የሚወስደው ሰው፣ ሰው የሚያመላልሰው ሰው ይካታታታታ ኢየሱስ ክርስቶስ ከመጣ ወገኔ፣ ከተቀበርክበት ከተረገጥክበት ጭቃ ነው። ይሄ እህል አይሆንም፣ ይሄ ሰው አይሆንም፣ ይሄ አይበቅልም የተባለ ነገር ይበቅላል። ስሙ ሲጠራ በስሙ አለ። ተነስና ተመላለስ፣ የምንሰጠው አንዳች ነገር የለም በእኛ ላይ። ኢየሱስ ለዘለዓለም ይባረክ። እኔ የምሰጣችሁ አንዳች ነገር የለም ወንድሞች፣ የምሰጥህ አንዳች ነገር የለም ወንድሜ፣ የምሰጥህ አንዳች ነገር የለም እህቴ። ከዚህ ስም ውጭ የምጠራ ነገር ከቤትሽ ይነቀል። ከዚህ ስም ውጭ የምጠራ ነገር ከቤትሽ ይነቀል። ይሄ ስም የተነካውን ነገር፣ ይሄ ስም የተበላውን ነገር፣ ይሄ ስም የተበላሸውን ነገር፣ ይሄ ስም ቁርጭምጭምቱ የተለያየውን ነገር፣ ይሄ ስም የወደቀውን ነገር ኢየሱስ ለዘለዓለም ይባረክ አንስቶ ሰው አደረገ። ሰውም የሰለቻችሁ አላችሁ፣ ወገንም የሰለቸህ አለ፣ አባትም የሰለቸሽ አለሽ፣ ወንድም የሰለቸህ አለ። ዛሬ ከዚህ ህይወት ነጻ ትወጣለህ። ኢየሱስ ለዘለዓለም ይባረክ። ስሙ ሲጠራ እኔ በዚህ ስም ያለ ነገር በረከት ያገኘኛል ያለው አሜን ይበል። ስሙ ሲጠራ፣ ኃይሉ ሲጠራ፣ ሞገሱ ሲጠራ ይሄ ሰው ተነሳ።
ይሄ ሰው ብድግ አለ። ማንም ሊያየው ያልቻለ ሰው፣ ማንም ሊሰማው ያልቻለ ሰው። እግዚአብሔር ልጅ ኢየሱስ ክብር ለሱ ይሆንለት። ሃሌሉያ። መንፈስ ቅዱስ በቀኝ እጁም ይዞ አስነሳው። በዚያም ጊዜ እግሩና ሃሌሉያ እግሩና ቁርጭምጭሚቱ ምናና ጸና። የማይሰራ ማንነት ይሰራል። የማይሰራ አካል ይናገራል። በቃ ሰውነቱ ተናገረ። ሰውነቱ ቁርጭምጭሚቱ በአንድ ቦታ ነው፣ ውልነመናው በአንድ ቦታ ነው። ሰው ስራ አድርጎት ነው እንዲህ ቁጭ በል እዚቹ ከዚች አትንቀሳቀስ ያለ ነገር ከሱ ላይ ተነሳ። ከዚች አትንቀሳቀስ በቃ ያለ ነገር በኢየሱስ ስም። እኔ ለካ ይሄ ስም ስላልተጠራ ነው እስከ ዛሬ ቆየውታልና ዘሎ ተነሳ። በኢየሱስ ስም ዛሬ በህይወቴ ላይ ዛሬ በህይወትሽ ላይ እተነብሻለሁ። የተቀመጠ ነገር አልለይ ያለ ነገር፣ አልነቀር ያለ ነገር፣ አልበቀል ያለ ነገር በጌታ በኢየሱስ ክርስቶስ ከህይወቴ ከመንገዴ ይነቀላል። ሃሌሉያ። ከመንገድሽ ይነቀላል። ኢየሱስ ሲጠራ፣ ስሙ ሲጠራ፣ ኃይሉ ሲጠራ፣ ኢየሱስ ጌታ ነው። ጉብኝት ይመጣል። ጉብኝት ይመጣል። ከእግዚአብሔር ዘንድ የሆነ ጉብኝት፣ ከእግዚአብሔር ዘንድ የሆነ እይታ በጌታ በኢየሱስ ክርስቶስ ዛሬ ያዛለው ማንነቴ በኢየሱስ ስም ለቅቄ እወጣለሁ ያለ ሰው አሜን ይበል። የዛለ ማንነቴ የዛለ ማንነቴ የዛለ ህይወቴ ዛሬ በቅቶኛል የምትሉት በጌታ በኢየሱስ ስም እናገራለሁ። ከዚህ መከራ ከዚህ ጭንቀት እኔና በሽታዬ ተለየን የምትሉበት ሌሊት ነው። ማንኛውም ነገር ህይወትን፣ ማንነትን፣ ህይወትሽን፣ መንገድሽን አጎሳቅሎ የያዘ ነገር በቃ አትነሽም ያለ ነገር ዛሬ ተነስቷል። በጌታ በኢየሱስ ክርስቶስ ስም መነሳት ሆኖላችኋል። በኢየሱስ ክርስቶስ ስም መነሳት ሆኖላችኋል። በኢየሱስ ክርስቶስ ስም ከውድቀታችሁ፣ ከችግራችሁ፣ ከማንኛውም ነገር አግዳሚ አላፊ ሳይለችቶት ያስቀመጠ ነገር ዛሬ ከእናንተ ላይ ተነስቷል። ዛሬ ከዘርሽ ላይ ተነስቷል። ዛሬ ከቤቴ ላይ ተነስቷል። በኢየሱስ ክርስቶስም ወደ ቤትሽ ብርሃን ገባ። ወደ ቤትህ ብርሃን ገባ። ሰላሙን ያዘ ኢየሱስ ወደ ቤት ገባ። በስሙ መነሳት ሆኖላችኋል። ኢየሱስ ለዘለዓለም ይባረክ። ቃሉን ለእኔና ለእናንተ እግዚአብሔር ይባርክ። ተባረኩልኝ። ዘመናችሁን በኢየሱስ ክርስቶስም ጌታ ይባርክ።